ለሳቅለ ጫውታ ለማማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ እየምላቸው እናንተ አሹርካ ነኝ እንዴት ናችሁልኝ ውደ ኢትዮ ቤተሰቦቼ እግዚአብሔር ይመስገን እኔ ሰላም ነኝ ባላችሁበት መልካም ደስ የሚል ነገር ሁሉ ይሁንላችሁ ገር የሚሄዱት የሰው ዳይፐር ሊቀይሩ አይደል ፓስተር ቸሬ ዲያስፖራዎችን ስለ ስለሚሰሩት ስራ ሸንቆጥ አድርጓቸዋል ዲያስፖራዎችም ረና ምናምን እያሉ ነው ሰው ወዶ ከሀገሩ አይሰደድም ወዶ ከእናቱ ጉያ አይሰደድም ነው የተፈጠረው ጉዳይ እሱን አለው መሳቅ ፈገግ ማለት ለጤና መልካም ነው ይላሉ ባለሙያዎቹ ና ለዚህም ፈታ የሚያረጋቸው ቪዲዮ ላቸው መጥቻለሁ ፈታ ፈታ እያላችሁ እንደተለመደው ላይክ እየገጫችሁ አዲስ የሆናችሁ ደግሞ አ ያጌተር አሽሩካ በአገርኛ ቋንቋ እንግዲህ ብለናል አሽሩካ ነኝ ሰብስክራይብ እንድታረጉ እያልኩ ጠይቃለሁ አሽሩካ የምርቶች ምርጫ ነኝ ፈታ ፈታ በሉልኝ እንደ ተለመደው አንድ ጥያቄ አዘጋጅላችኋለሁ መልስ የምትሉትን ኮሜንት ላይ አስቀምጡልኝ ይውድ የዩትዩብ ቤተሰቦቼ ዛሬ እንዴት ውላችኋል አንድ ቁጥር እግዚአብሔር ይመስገን ሁለት ቁጥር እግዚአብሔር ይመስገን ሶስት ቁጥር እግዚአብሔር ይመስገን አራት ቁጥር እግዚአብሔር ይመስገን እያላችሁ ምርጫቸውን ኮሜንት ላይ አድርጉልኝ በየሃይማኖታችሁ መልሱ መመለስ ትችላላችሁ እግዚአብሔር ይመስገን እያል እንቀጥላለን ሰው መቶ ሚሊዮን ከሌለው ምንም የለው ማለት ነው ያለች ነው እሺ እሺ ሰው መቶ ሚሊዮን ከሌለው አሁን ባለው በኢንፍሌሽንትን መቶ ሚሊዮን ከሌለው ምንም የለውም እያልኩ ነው ምን እያልች ነው መቶ ሚሊዮን ከሌለው ቁጥር ነው ቁጥር የተጻፈ ቁጥር ነው ወይ እንዴት ነው ረባካችሁ ባካችሁ ሰውነት ተሳሰበች ልጅ አሁን አፋልጉኝ ትዳር አምሮኛን ንድ ጓደኛ ጋር ምን እንበባል ነበር መዞር ትወዳለች ሰውኔ በጣም ትረብር ማድረግ ይወዳሉ በቃ በወር አንድ ሚሊዮን መስራት ስንጀምር ታበባል ምን ነገር አንሰራም በቃ መዞር አንድ ሚሊዮን ብዙ ይመስሎ ማለት ነው ሁሉ ነገር እስከ ስደርስበት ድረስ ነው አሁን አመት አስራ ሁለት ሚሊዮን ምንም እንዳልሆነ ገብቶናል አይሆፕ የዴቭ ሳክስ እንዳልሆነ እርግጠኛ ነኝ ይሄ ስበት እንስበዋለን ምናምን እያሉ እየወጡ የሚቀደዱት እንዳልሆነ እርግጠኛ ነኝ ካለፈልሽ በእውነቱ ይህን ያክል ምትሰሪ ከሆነ ጀግና ነሽ እና ያ ዋናው ነገር እች ልጅ አግብታለች ወይ ነው እንደው እንዴት ነው ትዳር አያስፈልገኝም ትላላችሁ ቤተሰብ እቺ ልጅ እንዴት ነው እስቲ መነጋገር መቀራረብ የለብንም እንደው ካላገባች አዎ እንዴ ግድ ነው ቤት መኪና ያላት ከሆነ ምን እንሰራለን ታዲያ ብቻችንን ማለት ነው እንጂ ትልና መልካም ጋ ብቻ ትላለ ዋው ዋው ደስ ይላለ የአርቲስት ሶፊያ እና ሽመልስ በቀለ የአምስተኛ ዓመት የትዳር በአል የጋብቻ በአል እያከበሩ ነው በጣም ደስ ይላል በፍቅሪወት በትዳር በእንደዚህ ሁኔታ አምስት ዓመት ረጅም ጊዜ ነው በተለይ በአሁን ጊዜማ ካሰብ ነው ኤክስፓር ዴቱ በተለይ ደግሞ አርቲስት ከሆነ ይፈጥናል ነው የትዳር የፍቅር ግንኙነት ምናምን የዘነኛ ሰው ምናምን አስቸጋሪ ነው እንደዛ ሆኖ በዚህ የትዳር ህይወት ውስጥ ደግሞ ጥሩ ጊዜ ያሳልፈው እንደዚህ አይነት ረጅም ጊዜ አብረው የሚያሳልፉ ትዳራቸው የሚያከብሩ ለተዳራቸው ሟች የሆኑ አርቲስቶች ደግሞ አሉ እና ዚስ ስ ቢዩቲፉል ደስ የሚል ነገር ነው እንኳን ለዚህ ያበቃችሁ ያምራል ደስ ይላል እኛም ለእንደዚህ አይነት ጥሩ ህይወት ያብቃ ማለት ነው እንግዲህ ያልገባንበት አደለ በተለይም በፍቅር ህይወት ላይ በሚያስተላልፋቸው መልእክቶቹ በሶሻል ሚዲያ ላይ ተወዳጅነትን ካገኙ ሰዎች ይጠቀሳል ከሃይማኖቱ ውጭ ያሉ ሰዎች ሁላ መልእክቱን ይሰሙለታል የሚባል ነው የፕሮቴስታን መምህር የሆነው ፓስተር ቸሪ ከሰሞኑ በዲያስፖራ ዙሪያ ከስራቸው ጋር በተገናኘ ያስተላለፈው መልእክት አለ ቦምብ ሆኖብናል እያሉ ምላሽ እየሰጡት ይገኛሉ ለመሆኑ ምን አይነት ነገር ተናግሮ ነው እንመልከታ ገር አቋርጦ የሚሄዱት የሰው ዳይፐር ሊቀይሩ አይደል የትል ለዛውም የህጻናት እኳ የእውነት እኔ እኔ እነሱን ሰዎች እየሄዱ ገንዘብ የሚወስዱባቸው ሰዎች ግን እግዚአብሔር ይገስጻቸው የትልልቅ ሰው የሰ ዓመት የ8 ዓመት ሽማግል ሙሩፋ ይዞ እዚህ መጥተው በእንግሊዘኛ የሚያዙ ማለት ነው ሆቴል ገብት ሶሪ ምናም የሚሉ በእንጀራዬ ላይ ስለመጣ ይንን ሰው ልናገሩ ይቅርት አድርጉልኝ ቤተሰብ ለእሱም እሱንም ለሚሰሙት እንደዚህ አይነት አመለካከት ላላቸው በጠቅላላ ልናገር የምሬ በመሰረቱ ማለት ነው ከጀመረው ሀሳብ ልናገር ሰው ወዶ ከሀገሩ አይሰደድም ወዶ ከእናቱ ጉያ አይሰደድም ራሱና ቤተሰቡን ለመለወጥ ሲል ነው የሚሰደደው የስራ እድል በሌለበት ሀገር የስራ እድል ያለበት ሄዶ ሰርቶ ራሱን ይለውጣል እነዚህ ሰዎች ኢትዮጵያ መጥተው ቢንዘባ ቢኩሯሩባችሁ ሰርተው እኮ ነው ላባቸውን ጠብ አድርገው ሰርተው ነው ይሄ ስራ በጣም የተከበረ ስራ ነው ስራው ብቻ አይደለም የሚሰሩትም ሰዎች ራሱ በጣም ኦነር ይደረጋሉ በጣም ሪስፔክተር ናቸው እንዳንተ ሱፍና ከረባት አድርገው ልባቸው ነው ወጥረው ሰ በቃ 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 እህታችን ብዙ ነገር መሮኛል በቃ ብላ ፈነዳቸው አይገልጸውም ብዙ ነገር ነው የተናገረችው ፓስተር ቸሬ ምንደናው የምንሰማው እኔ አንዳንዴ የምሰማው ነገር ይሄ ኤአይ የሚባል ቴክኖሎጂ መጥቷል ድምጻቸው እየተቀናበረ ምን የሚለቀቅ ነገር እሱ ይሆን እያልኩኝ ነው ሁለት ሶስት ነገር ካላየው አላምንም በአሁን ሰዓት እና ግን የተናገረው ፓስተር ቸሪ ነው ተቆርጦ የወጣ ሀሳብ ቢሆንም ግን ይህን ነገር ተናግሯል ምንድን ነው ለሚሰራ ሰው ክብር የለንም ወይ በስደት ያሉ የተለያዩ የአይነት ስራ ይሰራሉ በአረብ ሀገራት በአውሮፓ አሜሪካ በደቡብ አፍሪካ በመን ኢትዮጵያዊ ያልገባበት መሬት የለመቼሳ በካናዳ በመን አውስትራሊያ የትም የትም ሚዱ ኢትዮጵያዊ ኤርትራዊ በአጠቃላይ የተሰደደ ሰው እንግዲህ የተለያየ አይነት ስራ ውስጥ ይሳተፋል እና ፓስተር ቸሬ በቃ ይሄንን ነገር አውርቶ ላሻለ ማለት ነው አይ ላሻላለም መልስ ሰጥቷል በተፈጠሩ ስንቶች እንዲሁም ደግሞ የተነገረውን መልክት በተሳሳተ መንገድ በመረዳት እንዲሁም ደግሞ በተለያየ ሶሻል ሚዲያ የተቆራረጡ ነገሮችን ሰምታችሁ በእኔ ያዘናቸው ብ ሰዎች ከታቅጠ ይቀኝታ ሀገር ውጭ ያሉ ትልልቅ ሰዎችን በመርዳት የሚያገለግሉ ሰዎችን የማናናቅ የሚመስል ነገር ታይተዋል በጣም የወዱ ሰዎች ከተለያየ አለም ደውለውሉ መልክት ይመጠውኛል እኔ ምናልባት ረጋ ብላችሁ ምልክቱን አዳምጣችሁ ከሆነ የኔ ኢንቴንሽን እንደሱ አልነበር በተለይ ይህንን ስራ ወደው ደስ ብሏቸው የሚሰሩ በርካታ ሰዎች እንዳሉ ወዳጆችም አሉ እነሱን ሰዎች ሄዱ ገንዘባቸውን እየዘሩ ገንዘባቸውን እያጨባበሩ ይወስዱ በጋብቻ ሰበብ የሚያታልጉ ሰዎች ነው አደኛ ተናገሩ ያለው ገስ ይችላል እግዚአብሔር ይገስጻቸው ሰዎች ገንዘብ የሚወስዱባቸው ኦኬ ኦኬ ያው ፓስተር ቸሬ እኔ ከተናገርኩት ውጭ ያው ስለተቆረጠ እንትን ብሏል ነው እያለ ያለው ትልቅነት ነው መጀመሪያ ይቅርታ መጠየቅ ትልቅነት ነው ስለዚህ ከአንድ ሃይማኖት አባት ከሆነ ሰው እንዲያውም ይቅርታ የተናገርኩት ነገር ስላስቀየማችሁ ብሏል። አፉ በሉት የተቀየማችሁ ሰዎች ካላችሁ አንዳንዶችም አጉል ነገር መነጋገር አያስፈልግም ያው መግባባት ነው የሚያስፈልገው ብዬ ነው ማስበው ሶ ፓስተር ቸሬ ይቅርታ ጠይቋል ማለት ነው እና ልክ ነው በተለይ ደግሞ መጨረሻ ላይም እንደዚህ መተው የሚያዟችሁ ገለመሌ እንደዚህ አይነት ስራ ምናምን ያው አይ ቲንክ ስኖ ነሰሰሪ እንደዛ ያስፈልጋል ብዬ አላስብም ይቅርታ ተጠይቋል ነገሩ ሞተ ማለት ነው መነሳቱ ጥሩ ነው ምክንያቱም ብዙ ውስጣቸው የንቀት ሰው በሚሰራው ስራ ንቀት ውስጥ የሚገቡ ሰዎች አሉ በቃ ኔ ጸዳ ያለ ስራ ነው የሚሰራው እሱ ያለ ስራ ነው የሚሰራው እና ምናምን ምና ብዙ ነገር አለ ያው በተለይ እዚህ ሲዊድን ደግሞ የሚነግሩኝ ነገር ምንድን ነው በቃ ሰው ገንዘብ አግኝቶ ይኖራል ምን አገኘ ምን ሰራ ምን አደረግ ከሚባል ነገር የለም በቃ ምክንያቱም ሰው በራሱ ኮንፊደንስ አለው በዛ ላይ ደግሞ ጀጅ አይደራረግም አንተ ይህን ስለሰራ ስላገኘ ምን እንዲያውም ነውር ከሆኑ ነገሮች እዚ እንተና ስንት ብር አገኘ ስንት ብር ትሰራለ ምን ያክል ገንዘብ አለ ማለት እዚህ እንዲያውም ነውር ነው ሲባል ሰማው እና በቃ ይመቸኛል ይሄ ሀሳብ ማለት ከስርቆት ውጭ በስደት ላይ ያላችሁ ምንም አይነት ስራ የምትሰሩ ሰዎች ቀብረር ዘና ብላችሁ መኖር አለባችሁ ምክንያቱም እየሰራችሁ ነው እየሰረቃችሁ አይደለም መን የሰርቆት አላበረታታም መስረቅንም አልደግፍም ከዛ ውጪ ምንም አይነት ነገር ስሩ መሬት ጥረቁ ምን በሉ የትኛውንም አይነት ስራ ስሩ ይሄ ስራ ያስከብራል ነው በቃ የፈለገውን ማግኘት የቻለውን ወይ ደግሞ በቃ ይሄ ነገር ገንዘብ ያስገኝልኛል ብሎ ውስጡም ደግሞ ወዶት የሚሰራውን ነገር ስራ ማብቱ ነው ይሄ እንዴ ዲያስፖራው እኮ አገር ቀጥ አርጎ ያዘው ዲያስፖራ ነው እንዲያው ከመንግስት አገሩ ሰርቶ ከሚያገኘው በላይ ዲያስፖራው በእርግጠኝነት ቢጣና ከውጭ የሚልከው ገንዘብ ነው የሚበልጠው በእውነት አገራችን በዚህ አይነት መስቅልቅል ሁኔታ ውስጥ ባለችበት ሁኔታ ቤተሰቦቻቸው በስደት ያሉ ሰዎች በደንብ እየያዙ ያሉት ማለት ሀገር ውስጥ ያለው ሰው አልያዘም ማለት አይደለም ወደዛ አትሂዱ ምንም አይገናኝም እና መከባበር ገድ ይላል ስደት ወታ ረብ ሀገር ሄዳ ሽንት ቤት አጽርታ ምን ሰርታ ታዛ መንበላ ምንም አይነት ስራ ሰርታ እኮ ነ ወንድሟን የምታስተምር አልተመለከታችሁም ባለፈው ልጇን እኮ ፓይለት ያደረገችው በቃ ሰው ቤት ሰርታ ብላ በስደት ብዙ ነገር ፈግታ ነው አደለ በአውሮፓ በአሜሪካ በካና በየተኛውን ቦታ የምትገኙ ሰዎች ምንም አይነት ስራ ለተሰሩ ትችላላችሁ ቤት ያለው ሰው አለ ቤተሰቡ አባት እናቱ የሚጦረው የሚደግፈው ወንድም እህቱን ቀጥ አርጎ የሚይዘው እንደዚህ አይነት ስራ እየሰራ ለጤናውም አሳሳቢ የሚሆኑ ነገሮች ውስጥ ሁላ የገባ አንዳንዱ ሰውና ምንም የሚያሸማቅቅ ነገር የለውም የተለያዩ ሀገር ስዞር አንዳንዴ የምመለከተውን ነገር እንደውም በዚህ አጋጣሚ ማንሳት ፈልጋለው እያጸዳ ከሆነ ሀበሻ ከሆነ ወ ከሆነች ሀበሻ ሲመጣ ጀርባ ይሰጣሉ ወይም ሰላም ማለት አይፈልጉም ምናምን አንዳንድ ሰዎች ምክንያቱም እያጸዱ ስለሆነ ስታዩቸው የሚያፍሩ ሰዎች አሉ እንዴ ምን ያሳፍራል ምንም የሚያሸማቅቅ ነገር የለውም እየሰራ እኮ ነው አባቴ እያጸዳ ነው እያበላሸ አይደለም እያስተካከልክ ነው የተበላሸውን ነገር የት እንደሰማሁት አላስታውስም ናሳ ውስጥ የሚሰራ አንድ ሰው ነው ተባለ ጽዳት ነው የሚሰራው እና የሆነ ሰው መጥቶ እዚህ ምንድን ነው የምትሰራው ሲባል ሮኬት ወደ ሰማይ አመጥቃለሁ ብሎ ተናገረ ያ ሰው ጽዳት ነው ግን እየሰራ ያለው ምክንያቱም ሮኬት የሚያመጥቁ ሰዎች በአጠቃላይ እዛ ውስጥ ናሳ የሚሰሩ ሰዎች ጽዳት ካልተጸዳ እነሱም ጤነኛ ሆኖ እዛ ውስጥ መስራት አይችሉም አደል እንዴ ልክ ነው ይሄ ሰው ሮኬት እያመጠቀ ነው ምንም አይነት ስራ ላይ ያለ ሰው ቢሆን ያው ለአንድ ለሚሰራ ስራ አብሮ ካልተባበረ ሊሳካ አይችልም ሶ ምንም አይነት ስራ የምትሰሩ ሰዎች መሳቀቅ አያስፈልግ ያው እናንተ ማሳብ የምትሉትን አስቀምጡ መነጋገር ይቻላል የሃይማኖት አባት የትኛውም ሃይማኖት ሰው ግን ክፉ ነገር አትናገሩ ይሄ ፍላፊ እንደ ቆሎ ጓደኛ አብረዋቸሁ እንደሚውል ሰው አፍላፊ መካፈት ጥሩ አይደለም እሱ እኔ አላበረታታም ሀሳባችሁን ግን ኮሜንት ማድረግ ትችላላችሁ እንደ ውሃ ሽቅብ አይፈስም ይባላል እኔ እነሱ ለመናገር ብዙ ድፍረቱ የለኝም ግን የሃይማኖት አባቶች ቢናገሩልን ብዬ የማስበው ምንድን ሀገራችን ላይ መኖር አልቻልም ወጣቱ ሰርቶ ተምሮ መኖር አልቻለም አምባገነን እየሆኑ መሪዎቻችን እርስ በርስ እያባሉን በጭፍጨፋ በተለያየ ምክንያት ነጻነት በማጣት ሰው እየተሰደደ የተማረውም እውቀቱን መጠቀም አልቻለም ተማሪውም በባህር በተለያየ ምክንያት ውጤት አልባ የሆነ እየተሰቃየ በተለያየ በቃ በተለያየ መንገድ ወጣቱ በአጠቃላይ ሰው እየተሰደደ ችግር ውስጥ እየገባ ነጻነት እያጣ ነው እንደዚህ እያረጉ ያሉ መሪዎቻችን ከስሱልን እንደ ሃይማኖት አባቶቻችን እናንተን ከሰሙ ትገስሱልን ደጋቅማችሁ ገስሱልን እነሱ እንኳ የሚሰሙ አይነት አይደሉም ግን ገስሱልን ይ ፓስተር ቸሪ የማደንቀው በቃ መናገር ባለበት ሰዓት በተለይ አሁን የሲኖዶስ በተፈጠረበት ያን ግጭት በቃ እውነት ግጭ ቅጫን ተናግሯል በ ተዋትንኩ ብሎ ማለት ነው እንደ ሪስፔክት አለኝ ለፓስተር እንደዚህ አይነት ነገር ስለሚያደርግ ማለት ነው በአጠቃላይ ሃይማኖት አባቶቻችን በቃ ተናገሩልን እስቲ እናንተን እንኳን ከሰሙ ማለት ነው ስለዚህ ያለ ምእመናን የሃይማኖት ቤቶችም ያለ አምላኪዎች የሃይማኖት ቤቶችም ባዶ ነው የሚሆኑትና የእኛ ስኬት የህዝቡ ስኬት ነው የሃይማኖት ቤቶችም ስኬት ስለሆነ ስለነዚህ እነዚህን ሰዎች ተናገሩልን ይሄን ቢናገሩ እኔ በጣም ደስ ይለኛል የሚናገሩ አሉ የሚሞዳሞዱ አሉ ችግር ነው ያው ይህን ደግሞ ቢያስቡበት ለማለት ነው በዚህ አጋጣሚ ነገሩ ከተነሳ አይቀር ተለይ ለሴቶች ለእናንተ ያስተላለፈችው መልእክት በጣፋጭ አንደ በቶ አስቴ የገለጸችው ነገር ንስማት እንዴት ደስ እናለችኝ ወይ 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 ሴቶቹ ደግሞ የት አጁጡ እውነቴን ነው ሞኛቱም አሁን ዮሐንስ አፎልቅ ይለን ሲለክም ይላል ፀሀይ በሶማያ እንደምታበላ የሴት ጌጦ በቤት ውስጥ ለባሉ ሴቶውን ተጃጁላል

ይሄም ምክር ተግባራዊ ካረጋችሁ ትዳራችሁ እየጸናል ነው እንግዲህ እየሰማችሁ ነው በተለይ ሚስቶች አታስቸግሩ ፈገግ በሉልን ስንገባ ነው እንግዲህ ረረረረረትወና አትሉት ምን አትሉት እንዴት ነው የያዘችው ደግሞ ድግ ድግ በይ በስማሙልድ ፍቃሪ ለስምንተኛ ጊዜ የፍቅር ጥያቄ የማትቀበይ ከሆነ በእጅም እንዲያስጉገም

አንተ ኪራያ ታስገባ ማደል እንደና ሀትበለን ኪራያ አስገባ አሁን ስድስት ከፍላለሁ እየመጣሽ ነው ንያ ንያ ታዲያ ልጠጣው ስል ደግሞ አሁ እኔ ነው ቶሎ Dek, tahu, tak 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 አዎ ዘንድሮ ማፍቀር ከባድ አለ ጨጓራይን ያመኛል ለምላሽ በላት እውነት ያው ተገናኛችሁ ዋናው ነገር ይመቻችሁ ቲክቶክ እኔ ደስ የሚለኝ የራሳቸውን አሪፍ አሪፍ ስራ የሚሰሩ ልጆች አሉ ለነዚህ ልጆች ሲባል እና በጎ የሚሰሩ ሰዎች ሲባል ቲክቶክ ለዘላለም ይኑር ላለሁ ዞር በየ ደግሞ ሳሰብ እዛ ቂጣቸው ምናቸውን እንዴት እንዲህ የሚያደረጉት የማ ያልሆነ የዘረኝነት ስድም ይሰዳል ሳስበው ዛሬ በተዘጋ አላለሁ ለማ የማይችኛል ኝ ልጆች ጎበዞች ናቸው ኦሃዮ መካከለኛ ክሊኒክ ታማ ወደ እኛ ሲመጡ አምስት ሺህ ብር ይከፍሉና ከየትኛውን በሽታ ይድናሉ ግን በሽታው ከእኛ ቀን በላይ ወይም የማይድን ከሆነ ሌላ ቦታ እንዲታከሙ አስር ሺህ ብር እንከፍሎታለን ኦሃዮ መካከለኛ ክሊኒክ አስር ሺህ ረ ምንም ሳልታመም ጄ ሙድ ሊያዝባቸው እንዲ ሰላም ነው ዶክተር አቤት ምልድራ ምንም አይነት ጣም መለየት አልቻልኩም በቃ ምላሴ ምንም ነገር አይለ ደርስ ሀያ ሁለት ቁጥር ቦክስ ውስጥ ያለውን ፈሳሽ መድኒት አንችልም ይህን ጠጣ ሽን ትኮ ነው እንኳ ደሳለ የምንም ነገር ጣም መለየት ሁን ትችላለህ አምስት አሁንማ መበላት የለብኝም ሰላም ነው ዶክተር ምልዳ የመርሳ በሽተ ይዞኝ ነበርና ምንም ነገር አላስወ ቀላሉ ምንም ችግር የለውም ነርስ ከ ሁለት ቁጥር የባለፈውን ፈሳሽ መዳኒት አምጭልን እንዴ 22 ቁጥር ውስጥ ያለው እኮ ሽንት ነው እንኳን ደስ ችሎታ ተመልሷል አምስት ሺ ብሩ ነን ኦሃዮ መካከለኛ መካከለኛ ክሊኒክ ታማኝ ችታችኛል የእኛ ህዝብ እኛ ሀበሾች የሰው ልጅ ሰርቶ ሲቀየር የሰው ልጅ ትንሽ በህይወቱ ላይ ለውጥ ሲያመጣ ጎበዙ እንድሜ በርታ ደስታ ደስታዬ ነው አይልህም የኛ ህዝብ አፕሪት ማድረግ አወደም ትንሽ በህይወት ላይ ለውጥ ስታመጣ ይህ ህዝብ ይሰር ባህል ነው ምለ አስተብትበ ነው አስጠንቁሎ ነው ይለዋል በላበ ጠባድገ ያመጣትን ገዘበ ይሄ ቋቋሉ ይገረል የዳዳ ነበር ይል ነበር እኛ እንደሁም ስፖንጅ ባብ ነው ምንለው ለምንድ ስፖንጅ ባብ ምንለው ላለፉት 26 ዓመታት ይህን ሱሪ አውሎቆት ጥብቅ ብሎበታል ገላውን ታጥበ ያቅም አሁን ያለፈለጥ እና አይለፈለት እንዲ የሰው ልጅ ሰርቶ አይቀይርም እ አረብራ ኮ ቤታቸው ዘንዶ እየቀለበ ነው ያለፈለት ይቀልብ ዘንዶ ይቀልብ እሱ እኮ ከራሱ አልፎ ዘንዶ እየቀለበ ነው አንተ ራስን መቀለብ አቅተዋል ጋዴም ሽት ቡልሽት ደብል ሽት እንዴ ነው እንዴ አስተብትቦ ነው አስጠንቁሎ ነው አስገድግዶ ነው ይለዋል። በላበ ጠባርግ ያመጣትን ብር ስም ያውጡላል የታምራት ገለታ የልጅ ልጅ ነው ይለዋል እንዳቃታ ላው እቺ ይገርምሻል በአጃክስ ነበረ ፊቷ የምታጠበው ማበጠር ያላትም ጻጉራን በሹካ ነበረ አበጠራ የምትወጣው ገለዋን ድስታ ሙቃ ነው የምታጠበው አሁን ያለፈላት ስትባል ሹጋር ትላለች ምን አገባሽ አንቺም አቅሙ ከለሽ ሹገር ጥበሺ አቅሙ ከሌለሽ ደግሞ እንቁላል ጥበሺ በእርግጥ ዜት ተወዷል በቀ ስራ ነው ካልቻች ግብርና ጀምሬቁም ነገር ቁም ነገር ምን ማለፈልጌ ነው የሚሰራ ሰው ሊበረታታ ይገባል በላበ ጠባድ ጋር መጣወን ብር ሹገር ነው ይለዋል አስተብትቦ ነው አስገድግዶ ነው ይለዋል የፋርማሲው ሀብ ይጠምጠምብ ርምሻል ብራዘር ዋይ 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 ቲክቶክ እኔ ደስ የሚለኝ የራሳቸውን አሪፍ አሪፍ ስራ የሚሰሩ ልጆች አሉ ለእነዚህ ልጆች ሲባል እና በጎ ለሚሰሩ ሰዎች ሲባል ቲክቶክ ለዘላለም ይኑርላለሁ ዞር በየ ደግሞ ሳሰብ እዛ ቂጣቸው ምናቸውን እንዲ እንዲ የማ ያልሆነ የዘረኝነት ስድም ይሰዳል ሳስበው ዛሬ በተዘጋ አላለሁ ለማንያ ይማቹኛል እኚህ ልጆች ጎበዞች ናቸው ከው እንደዛ ብለው ነው እንግዲህ ፍቅር ሲዝምንም ስራ ከለከሉኝ እያለ ነው በፍቃ ምላክስን ሀያ ምናምን እያላችሁ አካበዳችሁ የሀያ ስጋ እኔ በላለው ስቲ ጥሩኝ ለራሴ መንግስት ከስራ አባሮኛል እንዲሁም ባለፈው አስሮኛል ለምን ተናገርክ የተባልኩኝ ለምን መንግስት ተናገርክ ስራ ደግሞ ጨመር ምናምን ብዙ ነገር ተናገርክ የተባል አስሮኛል ጎዳናቻለው ስለዚህ እንደሁም የሀያ ስጋ ይቀንስልኛል እሺ ኮሜንት ወንደም በወንደሙ ላይ ይነሳል ዘጠነኛው ሺ ይለዋል እንግዲህ ቻለው ዲያስፖራዎች ስት የሆናችሁ ቋንቋ ልጃችሁን ማስተማር አደጋ የሆነባችሁ እቺ ዘዴ ሰማችሁት ናውራ ልጅ ያለው እናቴ ናት ያስተማርችኝ ማርኛው ግን እንዴት ነው ያስተማርችኝ ሺ ሀድ ዩኒክ መንገድ ሄዳ ነው ያስተማረችኝ ሶልጅ ያለው እዚህ ቤት ውስጥ እንግሊዝኛ አይወራም በላ ከበራሽ እንግሊዝኛ ፖሊስ መጥቶ እኔን ይወስደኛል ዳያፕ ካምራ ቤት ውስጥ ሁሉም ነገር ይታያቸዋል እንግሊዝኛ ማውራት አትችኝ ብላ በቃ አስራረችኝ ፈሪች በቃ እንግሊዝኛ ለማውራት ኤምይ ፋ ሜንሽና ጀምር ነበር በቃ እናቴ ይወስቱብኛ ለማ እንግሊዝኛ ማውራት አልችልም በቃ እየተጨነቅኩ አባቷ እንግሊዛዊ እናቷ ኢትዮጵያዊት ነች ያው ኩኝ እንዴት ብዬ ላውራት ማሬኛው በትክክል ማውራት አልችልም ነበረ አሁንም ማውራት በትክክል አልችልም ጎበዝ ነሸረ በጣም በቃ እንግሊዝኛ ማውራት ከፈለኩኝ ተጠብቂ እሷን ማ ክፍሌ ንግባ ብዬ በ ክፍሌን ክፍሌ እንድትገባ ጠይቃት ነበር ቀስ ብላ ማን ካምራ ፖሊስ እንዳያያት ማለት ቤታችን ውስጥ ከዛ በኋላ ክፍሌ ገብታ በቃ ቀስ ብዬ እንዳያዩኝ በእንግሊዝኛ አወር ነበር ክኒ እሱም ብቻ ሳይሆን ኢትዮጵያ ይሄድ ነበር አዝናና ነበር ኢትዮጵያ የኢትዮጵያ ድራማ አይ ነበር በቃ እሱን ነው እናትየዋ እንዴት ነ ስማርት ብያት አለው ጥበበኛ ነች ባካችሁ ያው ቶርቸር ነገር ያለው ቢሆንም ግን ኢትወርክድ ሰራላት በዛ መንገድ ያው እንግሊዝ ውስጥ ወልዳ መሰለኛ ያደገችው እዛው ሶ በዚህ ሁኔታ አማርኛዋ እንዴት ነው አሪፍ ነው ዛ ተወልዶ እንዳደገ ሰው ወይ ዛው ረጅም ጊዜ እንዳሳለፈ ሰው አሪፍ ነው ጎበዝ ነች እና ያው አንዳንድ ዘዴ መጠቀም ግድ ይላል ማለት ነው መኮረጅ ያለበት ነገር ከሆነ ኮርጁት ምክንያቱም ማንነትን የመሰለ ነገር የለም የኛ ሀገር ሰው ያው መሰባጠሩ የተለመደ ነው የታወቀ ነው እንዲያም ይወቀሳል እንዲ ኢትዮጵያ ሴቶች ከሌላ ሀገር ዜጋ ጋር ዝም የምትጋቡት እየተባለ ማለት ነው ግን ደግሞ ደስ የሚለኝ ነገር ማንነትን አለመርሳት አለ ያስተምራሉ ሶ አርሶ የሚያበላትን ወታደር በድሮን እየደበደበች ያለች ሀገር ኢትዮጵያ ብቻ ትመስለኛለች የአብይ አመድ ስርዓት እንግዲህ ያመጣ እያሳየን ያለው ነገር እጅግ በጣም አሳፋሪና አሰቃቂ የሆነ ነገር ነው በተለያየ በአማራ በሚገኙ አካባቢዎች እንደዚሁም በአንዳንድ የኢትዮጵያ ክፍሎችም በድሮን በታገዘ ገበሬዎችን ሲቪሊያንስ ምንም የማያውቁ ያልታጠቁ ህጻናት ጭምር ሴቶች እየተገደሉ የሞቱ ነው ይህንን የድሮ ጥቃት በተለይ ደግሞ ሲቪሊያን ላይ ያልታጠቁ ሰዎች ላይ የሚደርሰውን ይህን አይነት ግፍና ግድያ እቃወማለው ይህን እያደረጉ ያሉ ሁሉ ሊጠየቁ ይገባል ብዬ ድምፄን አሰማ ፍትለ ንጹሐን ላለው በሰብአዊ መብቶች ላይ የሚደረገውን ጥሰት በሀገራችን በተለይም በአማራ ክልል ደግሞ እየተደረገ ያለውን ጥሰት እቃወማለው ይህንን እያደረጉ ይህንን እየፈጸሙ ያሉ በደል እየፈጸሙ ያሉ ሁሉ መጠየቅ አለባቸው ሴት እየደፈሩ የዓለም አቀፍ የጦር ወንጀልን የተላለፉ ሁሉ ይሄ በመንግስት በኩል ሆነው ደግሞ መነኮሳት ሳይቀር እየደፈሩ በሚያሳዝም መልኩ ክርስቲያን ላሊበላ ቅርስ ላይ ጉዳት እያደረሱ ያሉ መጠየቅ ያለባቸው ሁሉ መጠየቅ አለባቸው እላለውኝ ፍት ለንጽሖን የሰብዊ መብት ይከበር ሰውነት ይከበር እላለውኝ ወደ ዩቱብ ቤተሰቦቼ ስላታላችሁን ከልብ አመሰግናለሁ ዘወትር ስለምትካተሉ እንደዚሁ ስለምታበረታቱ ድጋፋችሁን ስለምታሳዩኝ ጅግ አድርጌ አመሰግናለሁ ለዛሬ ያቀረብኩላችሁ ይህን ይመስል ነበር ሀሳባችሁን ኮሜንት እያረጋችሁ ን ቪዲዮ ላይክ እያረጋችሁ ሰብስክራይብ ያላረጋችሁ ደግሞ አዲስ የሆናችሁ ሰብስክራይብ እያረጋችሁ አሽሩካ ቻናል እንድትካተሉ ጋብዛለሁ ማለት ነው በቀጣይ አዝናኝ አስተማሪ ፕሮግራሞች እስከምንገናኝ ድረስ ባላችሁበት ሰላምና ጸጥታ እንዲሆንላችሁ እመኝላችኋለሁ መልካም መልካሙን ያሰማን በአለማችን ሁሉ ሰላም ይስፈናገራ ሀገራችን ዳራዋን እሳት ማሏን ደሞ ገነት አድርጎ ይጠብቅልን አሽሩካ የምርቶች ምርጫ ነበርኩኝ አመሰግናለሁ